የመንግስት ኃይሎች የሚሳተፉበት የአማራ ክልል ገታ ድራማ ውድቅ የተደረገው ይታየ ደንደአ ጥያቄ የጅቡቲ የተበላ ቁማር የምንላቸዋለን አብራችሁን ቆዩ የአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያና አገታ የጸጥታ አስከባሪዎች ተሳታፊ መሆናቸውን ገለጸ። የክልሉ ሰላምና ጸጥታ ቢሮ ነሐሴ 28 2016 ዓ.ም ተመረተ ማምሻውን ባወጣው መግለጫ በሁሉም የአማራ ክልል አካባቢዎች ግድያና አገታ መኖሩን ጠቁሟል። መግለጫው የወጣው በጎንደር ከተማ የሁለት አመት ህጻን በአጋቾች መገደሏን ተከትሎ ቁጣቸውን ለመግለጽ አደባባይ የወጡ ሰልፈኞች በመንግስት ኃይሎች መገደላቸው ከተገለጸ በኋላ ነው። ቢሮው ለክልሉ ማህበራዊና ኢኮኖሚያዊ ምስቅልቅል የሰላም እጦት ዋነኛ ችግር መሆኑን በጠቆመበት መግለጫው የመንግስት የጸጥታ ኃይሎች በግድያና አገታዎች እጃቸው እንዳለበት አምኗል። በጎንደር ከተማ የሚፈጸሙ ግድያና አገታ ታቅዶ የሚፈጸም የጠላት አጀንዳ ነው ያለው የሰላምና ጸጥታ ቢሮ ጥቂት ያላቸው የጸጥታ ተማዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውን አስታውቋል። ቢሮው 14 የጸጥታ ኃይሎችን በግድያና አገታ ጠርጥሮ በቁጥጥር ስር እንዳዋለ በመግለጽ ምርመራ ከፍቻለሁ ብሏል። ጥቂት የስነ ምግባር ብልሽት ያለባቸው አካላት በዚህ ድርጊት ግድያና አገታ ተሳታፊ ናቸው በሚል ተጠርጥረው አስፈላጊ እርምጃ እየተወሰደባቸው ይገኛል ብሏል። ቢሮው ስለ ምርመራው በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ደረጃም ሆነ በየትኛውም የጸጥታ መዋቅር እንዳሉ ግን አልጠቀሰም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል የጸጥታ ኃይሎች፣ የክልሉ ፖሊስ፣ አድማ ብተናና ሚሊሻ የሚባሉ የጸጥታ አደረጃጀቶች ይገኛሉ። ሆኖም የአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና አገታ በስም ያልጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኛነት እየፈጸመ ነው ሲል ከሷል። ፕሮጀክት ሲል የጠራውን ግድያና አገታ የሚፈጽመው ታጣቂ ቡድኑ እንደሆነ ማረጋገጫ መረጃና ማስረጃ እንዳለው የገለጸው ቢሮው እርምጃ እየወሰደ መሆኑን ገልጿል። ሰሞኑን በጎንደር ከተማ የተፈጸሙትን ግድያዎችና አገታዎች ገንዘብ ከማግኘት ባሻገር ናቸው ያለው ቢሮ ታጣቂ ቡድኑ ህዝቡ መንግስት ላይ እንዲያምጽ ለማድረግ ከሀገር ውስጥና ከውጭ ጠላቶች ጋር የያዘው እቅድ ነው ሲል ወንጅሏል። እውነቱ ይህ ቢሆንም ችግሩን ጠቅልሎ ለመንግስት መስጠት አህያውን ፈርቶ ዳውላውን ነው ሲል ኃላፊነቱን የእርሱ ብቻ እንዳልሆነ ጠቁሟል። እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ በመስጠት አጥፊውን ኃይል ነጻ ለማድረግ መሞከር አህያውን ትቶ ዳውላውን እንዲሉ የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት በመሆኑ ሊታረም ይገባል ብሏል። ህዝቡ ድብቅ የፖለቲካ አጀንዳ አላቸው ባላቸው ኃይሎች ተጠልፎ ያልተገባ ቅስቀሳና የአመፅ ጥሪ፣ የተሽከርካሪ ገደብ፣ የስራ እንቅስቃሴ ማስተጓጎል የመሳሰሉ እርምጃዎች ውጤት አልባና የኋላ ቀርነት ማሳያ አድርጎ ሊወሰድ ይገባል ሲልም አሳስቧል። የክልሉ መንግስት እወስዳለሁ ላለው እርምጃ የምስጢር ጥቆማ መስጫና ነጻ የስልክ መስመር እንደሚዘረጋም ጠቁሞ ለዚህም ህዝቡ እንዲተባበረው ጥሪ አቅርቧል። የኢትዮጵያ ሰብአዊ መብት ኮሚሽን የህግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታ ተባብሷል ብሏል። በአማራ ክልል ከሐምሌ 2015 ዓ.ም መጨረሻ ጀምሮ በመንግስትና በፋኖ ኃይሎች መካከል የትጥቅ ግጭት የተጀመረ ሲሆን ነዋሪዎች ግድያና አገታን ጨምሮ እስራት፣ እንግልትና አካባቢያቸውን ለቀው እንዲወጡ መገደድ፣ የእንቅስቃሴና የስራ ገደብ እንዲሁም ሌሎች ጥሰቶች እንደሚገጥሟቸው ይናገራሉ። የቀድሞ የሰላም ሚኒስትር ዴታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ በችሎቱ ውድቅ ተደረገ። አቶ ታዬ ለጠቅላይ ፍርድ ቤቱ የዋስትና መብታቸው እንዲከበር ይግባኝ የጠየቁት ሐምሌ 30 2016 ዓ.ም በነበረ ችሎት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ ከተደረገ በኋላ ነው። የቀድሞ ሚኒስቴር ዴታና የኦሮሚያ ክልል ምክር ቤት አባሉ ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና የፋኖ ኃይሎችን ዓላማዎች የሚያሳኩ መልእክቶችን ሲያስተላልፉ ነበር፣ እንዲሁም ሕገወጥ የጦር መሳሪያ ይዞ መገኘት የሚሉ ሶስት ክሶች መስርቶባቸው እንደነበረ ይታወቃል። ይሁን እንጂ አቶ ታዬ ማህበራዊ ሚዲያ ላይ ያጓሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውም፣ እንዲሁም በመኖሪያ ቤታቸው የተገኘው የጦር መሳሪያ መንግስት ለደህንነታቸው ሲባል ያስጠጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 2016 ዓ.ም በዋለው ችሎት አቶ ታዬ ደንደአ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ እንዲሁም የህዝብ ሞራልና የግለሰብ መብት የሚጣረሱ መሆን አለመሆናቸው መመርመሩን ገልጿል። በዚህም መሰረት አመፅ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለው በሶስተኛው ክስ ግን ራሳቸው እንዲከላከሉ ተወስኗል።
ይህን ተከትሎ አቶ ታዬ በዕለቱ ሐምሌ 30 2016 ዓ.ም ከቀረቡባቸው 3 ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስትና መብታቸው እንዲጠብቅላቸው ጠይቀው ነበር። ይሁን እንጂ የአቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ችሎቱም የአቃቤ ሕግን መከራከሪያ በመቀበል የአቶ ታዬ የዋስትና ጥያቄ ውድቅ አድርጎታል። የዋስትና ጥያቄያቸው ውድቅ የተደረገባቸው አቶ ታዬ ይግባኝ ሲሉ ለጠቅላይ ፍርድ ቤት አቤቱታ አቅርበዋል። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በትላንትናው ዕለት ነሐሴ 29 2016 ዓ.ም በነበረው ችሎትም እንደ ከዚህ ቀደም ሁሉ ያለ ጠበቃ ነበር የተገኙት። ጠቅላይ ፍርድ ቤት በትላንት ውሎ አቶ ታዬ የተከሰሱበትን ሶስተኛው ክስ ከ8 እስከ 25 ዓመታት በእስር እንደሚያስቀጣ እንዲሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይ ቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን አጽንቷል። አቶ ታዬ በቀረበባቸው ሶስተኛው ክስ መከላከያቸውን እንዲያቀርቡ በከፍተኛው ፍርድ ቤት ለጥቅምት 8 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በአንድ ወቅት ሶማሊላንድ ከኢትዮጵያ ጋር የተፈራረመችው የወደብ ስምምነት ኢኮኖሚን በከፍተኛ ሁኔታ ይጎዳል ያለችው ጅቡቲ የኢትዮ ሶማሊላንድ ስምምነት ለማክሸፍ እየሰራች ነው ስትል ሶማሊላንድ መግለጧን ዘግበን ነበር። የሶማሊላንድ የመረጃ ሚኒስትር አሊ መሐመድ ሐሰን በሰጡት መግለጫ በኢትዮጵያና በሶማሊላንድ መካከል የተደረገውን ስምምነት ለማክሸፍ በሚስጥር እየሰራች እንደሆነና ሴራ እየጠነሰሰች እንደሆነ ገልጸዋል የሚል ነበር ዘገባችን። የመረጃ ሚኒስትሩ አያይዘውም ጎረቤታችን ጅቡቲ የአውዳል ግዛት ንቅናቄ በመባል የሚታወቀውን የሶማሊላንድ ከፋፋይ አጀንዳ የያዘ ቡድን በሀገሯ በመጋበዝ በሶማሊላንድ ግጭት እንዲፈጠር እየሰራች ነው ብለውም ነበር። ከዚህ ባለፈ የጅቡቲ መንግስት በኢትዮጵያ በጅቡቲና በሶማሊላንድ ድንበር አካባቢ ግጭት ለመቀስቀስ እየሰራች ነው፣ ይሄም በጣም አደገኛ ነው በማለት ማስጠንቀቃቸው ሆርን ኦብዘርቨር ዘግቧል ብለን መዘገባችን ይታወሳል። በጅቡቲ ወደብ ከሚራገፉ ኮንቴነሮች ውስጥ 80% የኢትዮጵያ መሆኑ ጥናቶች ያሳያሉ። ኢትዮጵያም ለጅቡቲ ወደብ ኪራይ በየዓመቱ በቢሊዮን ዶላር የሚገመት ገንዘብ እንደምትከፍል ይታወቃል። ታዲያ ቢቢሲ በሰሞኑ ዘገባው በአፍሪካ ቀንድ ቀጠና የተነሳው ውጥረት ለማርገብ ጅቡቲ ከወደቦቹ አንዱን ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ ማቅረባቸውን የአገሪቱ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ መናገራቸውን ዘግቧል። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አገራቸው አማራጭ አቅርባለች ሲሉም የውጭ ጉዳይ ሚኒስትሩ ከቢቢሲ ፎክስ ኦን አፍሪካ ባደረጉት ልዩ ቃለ ምልልስ ገልጸዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ በመቶ ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትር በዚህ ቆይታቸው ገልጸዋል። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተደረሰ የባህር በር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተነሳው ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ ይህን አማራጭ እንደሚያግዝ ተናግረዋል። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትን በአገሪቱ ሰሜናዊ ክፍል የሚገኘው ወደብ እንዲሁም አዲስ የተገነባ ኮሪደር እንድታስተዳድር ሀሳብ ቀርበዋል ብለዋል። ይህንን አማራጭ የአገሪቱ ፕሬዚዳንት ኦማር ጉሌህ ለኢትዮጵያ ማቅረባቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ የማስተዳደር አማራጭ ለየትኛው የመንግስት አካል መቼ እንዲሁም በምን አይነት ስምምነት እንደሆነ ዝርዝር መረጃዎችን አልሰጡም። ኢትዮጵያም የጅቡቲን ወደብ ለማስተዳደር ስለቀረበላት አማራጭ ያለችው ነገር የለም። ሆኖም በአማራጭ ሀሳብ ዙሪያ የቻይና አፍሪካ መሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል እንደሚኖር ሚኒስትሩ ጠቁመዋል። በ90 ሚሊዮን ዶላር በተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመታት በፊት መጠቀም መጀመሯን የአገሪቱ የባህር ትራንስፖርትና ሎጂስቲክ አገልግሎት በወቅቱ አስታውቀው ነበር። ኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮኖች ቶኖች የሚገመት የፖታሽ ክምችትን እንዲሁም ለድንጋይ ከሰል እና የብረት ጭነቶችን በታጁራ ወደብ በኩል ወደ ውጭ ለመላክ እቅድ እንዳላት ተገልጿል። በተለይም ከታጁራ ወደብ እስከ ወደቧ ከተማ በልሆ ድረስ ያለው 120 ኪሎ ሜትር መንገድ በ156 ሚሊዮን ዶላር የተገነባ ምቹ አስፋልት በመሆኑ በተሽከርካሪዎች ዘንድ ተመራጭ እንደሆነም በወቅቱ ተገልጾ ነበር። ጅቡቲ ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር አማራጭ ሀሳብ አቀረብኩ እንጂ የባህር ኃይል ጦር ሰፈር እንድትገነባ አልፈቅድም ማለቷ የተዘገበው ደግሞ ትላንት ነው። ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር አማራጭ ሀሳብ ማቅረቧን ያስታወቁት የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ ኢትዮጵያ የባህር ኃይል ጦር ሰፈር መገንባት እንደማትችል አስታውቀዋል። ውጭ ጉዳይ ሚኒስትሩ ከቪኦኤ ጋር ባደረጉት ቃለ ምልልስ ጅቡቲ ከኢትዮጵያ ድንበር በመቶ ኪሎ ሜትር ርቀት ላይ የሚገኘውን ታጁራ ወደብ እንድትጠቀም ሀሳብ ማቅረቧን አስታውቀው፣ ሆኖም ይህ አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላትን ፍላጎት እንደማያካትት አመልክተዋል። በተጨማሪም ኢትዮጵያ ፍላጎቷን ለማሟላት ቢያንስ 10 ወደቦች ያስፈልጋታል ሲሉ የውጭ ጉዳይ ሚኒስትሩ ተናግረዋል። የኢትዮጵያ መንግስት የወደብ አማራጭ ፍለጋ አይኑ በሚያማትርበት ወቅት በሯን ዘግታ የከረመችው ጅቡቲ የኢትዮ ሶማሊላንድ ስምምነት ከጫፍ መድረሱን በመረዳት የወደብ አማራጭ ይዛ መምጣቷ የሶማሊላንድ ክስን የሚያጠናክረው ይሆናል። ቸር ይቆዩን።